ህዋስ ምንድን ነው የሚለውን ጥያቄ ለመመለስ መጀመሪያ የሴል ቲዮሪ ወይንም የህዋስ ቲዮሪን ማየት ያስፈልጋል። ቲዮሪም እንደሚለው ሁሉም ህይወት ያላቸው ነገሮች ከአንድ ወይንም ከአንድ በላይ ህዋሳት የተዋቀሩ ናቸው። ይሄም ማለት አንድ ነገር ህይወት ካለው በውስጡ ህዋሳት አሉት። ወይ አንድ ህዋስም ሊሆን ይችላል እንደ ባክቴሪያ ወይንም እንደ ሰዎች እና ሌሎች እንስሶች እና አትክልቶች፣ ዛፎች፣ ሁሉም ሳይቀር በውስጣቸው ብዙ ህዋሳት ይዘዋል ማለት ነው። ሰው ህይወት አንድ ነገር ህይወት አለው ለማለት ውስጡ ህዋሳት አለው ማለት ነው። ሁለተኛ ደረጃ ደግሞ ህዋስ በአንድ ህይወት ያለው ነገር ትንሹ ተግባራዊና መዋቅራዊ ክፍል ነው። ይህም ማለት ከህዋስ ያነሰ የህይወት ወይም ህይወት ያላቸውን ነገር ተግባራዊ መሰረታዊ የሆኑትን ስራ ማከናወን የሚችል ነገር የለም። ህዋስ ያድጋል፣ ለሁለት ይከፈላል ወይንም ይዋለዳል ማለት ይቻላል፣ ወይንም ይባዛል። ሌላ ኃይልን ተጠቅሞ ይለወጣል እና እነዚህ ለህይወት መሰረታዊ የሆኑትን ድርጊቶችን ህዋስ ማከናወን ይችላል እና ከህዋስ ያነሱ ነገሮች ያንን ማድረግ የሚችሉ የሉም። እናንተ ምን ብላችሁ ማሰብ አለባችሁ? አንድ ህዋስ ማለት እንደ ፋብሪካ፣ ራሱን የቻለ ፋብሪካ ማለት ነው። ለሚያመርተው ነገር የሚያስፈልጉትን ቁሳቁሶችን ከውጭ ያስገባና በውስጡ በፋብሪካው ለራሱ የሚጠቅሙትን ነገሮች ያመርታል። ከዛ ማያስፈልጉትን ደግሞ ከምርቱ ውጪ የሆኑትን ማያስፈልጉትን ነገሮች ደግሞ ከውስጡ ያስወጣል። ልክ ራሱን ሙሉ ለሙሉ ራሱን የቻለ ፋብሪካ ነው እና ከህዋስ ያነሰ ሙሉ ለሙሉ ራሱን የቻለ ህይወትን የህይወትን መሰረታዊ የሆኑትን ድርጊቶችን የሚያከናውን ነገር የለም። ስለዚህ ህዋስ ትንሹ ተግባራዊና መዋቅራዊ ክፍል ነው ለህይወት ላላቸው ነገሮች ተብሏል። በመጨረሻም አዲስ ህዋሳት የሚፈጠሩት ከቀድሞ ህዋሳት ብቻ ነው የሚለውን ያካትታል። ይሄም ማለት ህዋሳት ዝም ብሎ ከህይወት ከሌላቸው ነገሮች ተዋቅረው ተዋህደው የተፈጠረ አይደለም፣ ወይም ዝም ብሎ አይፈጠርም። ሁሌም ህዋሳት ከሌላ ህዋሳት አንድ ህዋስ አዲስ ህዋስ ከሌላ ከነበረ ህዋስ ነው የሚመነጨው። እዚህ ጋር ስዕሉ ላይ እንደምታዩት ያው የህይወት መሰረታዊ ድርጊቶችን በሚፈጽምበት ጊዜ ኃይልን ተጠቅሞ ያድጋል። ኃይልን ተጠቅሞ ከጨመረ በኋላ ሰውነቱ ለሁለት መከፈል ይኖርበታል፣ ለመባዛት እና ውስጡ ያሉትን ነገሮች በሙሉ በእጥፍ አሳድጎ ለሁለቱም እኩል የሚሆን ምርት አምርቶ ወደ ሁለት አንድ አይነት የሆኑ ህዋሳት ይከፈላል ማለት ነው። እና ሁሉም ህዋሳት ከቀድሞ ካሉ ህዋሳት የመነጨ ነው። ይህንን የመሰረታዊ የባዮሎጂ መርህ የሆነውን ሴል ቲዮሪ ወይም ህዋስ ቲዮሪን ካወቅም በኋላ ምናልባት እናንተም እንደኔ እራሳችሁን እንዲህ ብላችሁ ጠይቃችሁ ይሆናል። ሁሉም ህይወት ያላቸው ነገሮች ከህዋሳት የተዋቀሩ ከሆነ በሰውነቴ ውስጥ ስንት ህዋሳት አሉኝ ብዬ እራሴን ጠይቄ ነበረ። እናም መልሱን ከማግኘቴ በፊት ዝም ብዬ የገመትኩት ቁጥር ነበር። እስቲ እናንተም ይሄን ጥያቄ ብጠይቃችሁ ስንት ህዋሳት ይኖረኛል ብላችሁ ታስባላችሁ? እስቲ አንድ ቁጥር ገምቱ። የህዋሳት ብዛትን በምንገምትበት ጊዜ ምን አይነት ሁኔታዎችን ማገናዘብ ይኖርብናል? የሰውነታችን ትልቅነት ለውጥ ያመጣል? አሁን ወፍራም ሰው እና ቀጭን ሰው ተመሳሳይ ህዋሳት ቁጥር ይኖራቸዋል? ወይንም ረዥም ሰው ወይንም አዋቂ፣ እዚህ ስዕል ላይ እንደምታዩት አንድ አዋቂና አንድ ትንሽ ልጅ የህዋሳት ቁጥራቸው ተመሳሳይ የሚሆን ይመስላቸዋል? ከሰውና ከዛፍ ጋር ከሰውና ከዛፍ መሀል ትልቅ ዛፍ ከሆነ አንድ ወይም ተመሳሳይ ህዋሳት ቁጥር ይኖራቸዋል? አይኖራቸውም። ምክንያቱም አንድ ህዋስ ለብቻው ትልቅ አይሆንም።
አን ነገር ለማደግ አሁን ይሄ ትንሽ ልጅ እንደዚህ አዋቂ ትልቅ በሚሆንበት ጊዜ ውስጡ ያሉት ህዋሳት ተዋልደው ተከፍለው ተባስተው ነው ትልቅ የሚሆነው እንጂ ያለው ህዋስ አድጎ አንዱ ህዋስ ትልቅ ሆኖ አይደለም እየተባዛ። እዚህ ታች ስዕሉ ላይ እንደምታዩት ህዋስ ይዋለዳል ስላልን እንደዚህ እየተዋለዱ ህዋሳቶቹ እየተዋለዱ እየበዙ ነው ከትንሽ ልጅ ወደ ትልቅ አዋቂ የሚኮነው። እናም የህዋሳት ቁጥሩ የተለያየ ይሆናል፣ እየበዛ ነው የሚሄደው። ስለዚህ ትንሽ ልጅ ያነሰ ነው የሚሆነው፣ አዋቂ የበዛ ነው የሚሆነው። ዛፍ ደግሞ በጣም ትልቅ ከመሆኑ የተነሳ ዛፍ ከሰው ጋር ሲነጻጸር ማለት ነው፣ ዛፎች በጣም ብዙ ህዋሳት ውስጡ ይኖረዋል። ውሾች ከሰው ስለሚያንስ ከሰው ያነሰ ይኖረዋል። እንደነ ትናንሽ የሆኑ እንስሶች እንደ እንሽላሊትም ትንሽ ስለሆኑ ከኛ ከውሻ ያነሰ ህዋሳት ይኖረዋል። ፍራፍሬዎችም ስለሚያንሱ ከዛፍ በጣም ስለሚያንስ ከኛም በጣም ስለሚያንስ በውስጡ ያለው የህዋሳት ቁጥር እጅግ ያነሰ ይሆናል። ስለዚህ የሰውነት መጠን የህዋሳት ቁጥር ላይ ተጽዕኖ አለው ማለት ነው። አሁን ወደ ቁጥሩ ስንመለስ አንድ አዋቂ ሰው በአማካይ 30 ትሪሊየን የህዋሳት በውስጡ ሊኖረው ይችላል። በ30 ትሪሊየን ውስጥ 13 ዜሮች አሉት እና እጅግ በጣም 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 ብዙ ህዋሳት በሰውነታችን ውስጥ በሰው ሰውነት ውስጥ ብቻ ይገኛል። ያው ይሄ አማካይ ቁጥር ነው እንዳልነው፣ ወፍራም ሰው፣ ቀጭን ሰው፣ ረዥም ሰው፣ አጭር ሰው የተለያየ የህዋሳት ቁጥር ይኖረዋል ማለት ነው። በሌላውን ደግሞ ከዚህ ምሳሌ ውስጥ የምናየው የፖም ወይም የአፕል ውስጥ ያለው የህዋሳት ቁጥር 50 ሚሊየን ነው። እንደዚህም ሊያንስ የቻለው ያው ፍራፍሬዎች በውስጣቸው ብዙ ፈሳሽ ጁሶችን ይይዛል እና እንደ ሰው እንደ ሌሎች እንስሶች ወይም እንደ ዛፎች ጥቅጥቅ ያሉ አይደሉም። ብዙ የአየር ቦታ አለ እነዚህን ፈሳሾች ጁሶቹን የሚያቅፍበት እና ጥቅጥቅ ያለ ስላልሆነ በጣም ያነሰ የህዋሳት ቁጥር ነው ያለው። 50 ሚሊዮን ከ30 ትሪሊዮን ጋር ሲነጻጸር በጣም ትንሽ ነው። 13 ዜሮች እና 7 ዜሮችን ማነጻጸር ማለት ነው። ስለዚህ ከዚህ ላይ 7 ብናነሳ ሌላ 6 ዜሮ አለ። ስለዚህ በሌላ በሚሊዮን እጥፍ የበለጠ የህዋሳት ቁጥር አለን ማለት ነው ሰዎች ከአፕል ወይም ከፖም ጋር ስንነጻጸር። ስለዚህ ሰዎች፣ እንስሶች፣ ዛፎች እና ሌሎች ህይወት ያላቸው ነገሮች ከአንድ በላይ ህዋሳት በውስጣቸው የተዋቀሩ በሙሉ መልቲ ሴሉላር ተብለው ይጠራሉ። መልቲ የሚለው ቃል ከላቲን ብዙ ከሚለው የመጣ ሲሆን ሴሉላር ደግሞ ህዋስን የሚያመለክት ነው። እሱም የላቲን ቃል ነው። ከዚህ በፊትም ተናግረናል። ሴል ማለት ክፍል ማለት ነው እና መልቲ ሴሉላር ከብዙ ህዋሳት የተዋቀረ ማለት ነው እና እኛ መልቲ ሴሉላር ኦርጋኒዝም ወይም መልቲ ሴሉላር ህይወት ያለው ነገር እንባላለን። በተቃራኒ ደግሞ አንድ ህዋስ ብቻ ያላቸው እና ራሳቸውን ችለው የሚኖሩ ብዙ ህይወት ያላቸው ነገሮች አሉ። ለምሳሌ እነ ባክቴሪያ ለብቻቸው አንድ ህዋስ ለብቻው ለህይወት የሚያስፈልገውን ሁሉ እየሰራ መኖር ይችላል። ፓራሚሲየምም ሌላ ምሳሌ ነው። እርሾ ወይንም ይስት እንደዚሁ ለብቻው የሚገኝ እርሾ የምንጠቀመው እኛ ዳቦ ወይንም እንጀራችን ኩፍ እንዲያደርግልን የምንጠቀመው የህይወት ያለው ነገር ሲሆን ለብቻው የሚገኝ ነው። በእርግጥ እነዚህ ሁሉ አሜባም ጨምሮ አንድ ህዋስ ብቻ ሲሆኑ፣ ነገር ግን ከሌሎች እንደነሱ አይነት ከሆኑ ህዋስ
ጋር አብረው ነው የሚኖሩት። ይዋለዳሉም እርስ በራስ ሊዋለዱም ይችላሉ፣ ይባዛሉ። ግን ራሳቸውን ችለው አንዷ ህዋስ ለብቻዋ ራሷን ችላ መኖር ትችላለች። ለምሳሌ በሽታን ቢዘን አንዷ ባክቴሪያ ለብቻዋ ገብታ ተባስታ ብዙ ሆነ በሽታ ልታመጣ ትችላለች። እና አንድ ራሱን ችሎ ለብቻው መኖር የሚችሉ ብዙ የህይወት ያላቸው ነገሮች አሉ። እነዚህም የሚባሉት ዩኒ ሴሉላር ነው። ዩኒ የምትለዋ አንድ ማለት ሲሆን ሴሉላር ያው ሴል ከሚለው እየመነጨ ነው። ሁለቱም የላቲን ስወር ቃል ያላቸው ሲሆኑ ዩኒሴሉላር ኦርጋኒዝም ወይንም ዩኒሴሉላር ህይወት ያላቸው ነገሮች ይባላሉ። ስለዚህ ዩኒሴሉላር ፍጥረታትና መልቲሴሉላር ፍጥረታትን ስናስተያይ ዋናው ለውጣቸው ያው በዩኒሴሉላር ፍጥረታት ውስጥ ብቸኛ የሆኑ ህዋስ ለህይወት ለመኖር የተለያዩ ተግባሮችን ያከናውናሉ። ለብቻቸው ምግብ ይመገባሉ፣ ኃይል ያመነጫሉ፣ ከምግቡ ይለወጣሉ፣ ያድጋሉ፣ ይባዛሉ ወይም ይዋለዳሉ። እና እነዚህን ሁሉ ተግባራዊ የሆኑትን ሁኔታዎች ለህይወት ተግባራዊ የሆኑትን ሁኔታዎችን ያከናውናሉ ለብቻቸው ሆኖ በዩኒሴሉላር ፍጥሩ ውስጥ። በመልቲሴሉላር ውስጥ ደግሞ ከአንድ በላይ ህዋሳት በሰውነት ውስጥ ሲገኝ ለየብቻቸው መኖር አይችሉም። እነዚህ ህዋሳት ተገንጥለው መኖር አይችሉም። አብረው ተባብረው እየተረዳዱ ለህይወት የሚያስፈልጉትን ተግባራት እያከናወኑ ነው የሚኖሩት። ለምሳሌ የኛ ደም ህዋሳት ከሰውነታችን ከወጡ በኋላ ለብዙ ሰዓት መኖር አይችሉም። ለትንሽ ጊዜ ኖረው ከዛ ይሞታሉ። ምክንያቱም ምግብም ይሁን ለኦክሲጅን ያስፈልጋቸዋል። የሚያገኙት በሰውነታችን ውስጥ ባለው መሰረታዊ በሆነ መንገድ የሚያገኙትን ምግብ፣ ኦክሲጅን ያጣሉ ማለት ነው። ለብቻቸው መፍጠር ማግኘት ከአካባቢያቸው መውሰድ አይችሉም። ግዴታ ሰውነት ውስጥ ሆኖ እየተረዳዱ የሚኖሩ ስለሆኑ ከሰውነት ውጪ አይተርፉም። ስለዚህ እነዚህ መልቲ ሴሉላር ፍጥሮች ግዴታ አብረው ሆነው ተረዳርተው በአንድ ፍጡር ውስጥ ተገኝተው የሚኖሩ ናቸው። እና ይሄ ነው ከዩኒሴሉላር እና ከመልቲ ሴሉላር መሀል ያለው ልዩነት።